ጤና ይስጥልኝ የማገር አድማጭና ተመልካቾች፣ ይህ አብራር የተሰኘው ዝግጅታችን ነው። ባለፈው ዝግጅታችን በአዴን የአማራ ካንሰር በሚል ርዕስ የመጀመሪያውን ክፍል አቅርበን ነበር። ዛሬ ደግሞ ሁለተኛውን ክፍል እናቀርባለን። እንዳለፈው ጊዜ ሁሉ ተሳታፊዎቻችን አቶ አቻሜል ታምሩ እና ዶክተር ሀብታሙ ተገኘ ናቸው። የዛሬውን ውይይት ከአማራው ጥቅምና ፍላጎት በተጻራሪ ብአዴን ይህን ሁሉ ወንጀል እየፈጸመ እንዴት እስካሁን ሊቀጥል ቻለ በሚለው ጥያቄ ጀምራለሁ። ግን ከዚህ በተመሳሳይ በሌላ የአብራር ዝግጅት አቶ ተክሌ ሻውን ተመሳሳይ ጥያቄ ጠይቂያቸው የሰጡንን መልስ አዳምጠን እንጀምር። አመሰግናለሁ። መልሱ በጣም አጭር ነው እና አጭርም ግልጽም ነው። የመጀመሪያው ቅድም እንዳልኩ አማራው ይህን አይቶ ቀደም ብሎ አልተደራጀም፣ ይመጣብናል ብሎ ራሱን አልመከተም፣ አልነገረም። ባለጉዳዩ ካልጮኸ፣ ባለቤት ካልጮኸ ጎረቤት አይደርስም፣ ራሱ ካልጮኸ ማን ይደርስታል? የመጀመሪያው ራሱ አለመደራጀቱ በአማራት አለመሰባሰቡ ጉዳቱ አድርሶታል። ሁለተኛ ባንዳዎች ሞልተዋል። እንደምታውቀው ብአዴን ባንዳን የባንዳ ስብስብ እሱ መሀል ገባ፣ የወያኔ እጀታ ሆነ፣ መቁረጫ መፍረጫ ሆነ። የሚነሱትን ነቃ ነቃ ያሉትን ሰዎች አስተዋቸው፣ ገደሏቸው። ፕሮፌሰር አስራትን እንመልከት። በተለያየ ጊዜ የተነሱን እንቅስቃሴዎችን የአርበኞ የከፋኝ ንቅናቄ ብንመለከት፣ የአርበኞችን ንቅናቄ በምንመለከት በርካታው አማራ ልጆች ናቸው። እነሱን አሳደዷቸው፣ ገደሏቸው። ፋኖን ሳይቀር ዛሬ የገደሏቸው እነሱ ናቸው። እሺ፣ እንዳልኩት ከአማራው ጥቅምና ፍላጎት በተጻራሪ ብአዴን ይህን ሁሉ ወንጀል እየፈጸመ እንዴት እስካሁን ሊቀጥል ቻለ? ዶክተር ሀብታሙ ምን ይመስላል? አመሰግናለሁኝ ዶክተር በዛ። ይህን ጥያቄ በዚህ በአደባባይም ከአደባባይ ውጭም በግላችን ስንጠይቀው የቆየን ጥያቄ ነው። እንዴት ይሄ ሁላ ነገር ሊፈጸም ቻለ የሚለው ጥያቄ መቼም ብዙ ሶል ሰርችንግ አድርገናል፣ በግላችንም አብረንም እና መጠየቅም ያለበት ጥያቄ ነው። ወደፊት ከዚህ ከገጠመን ከፍተኛ የሆነ ችግር ለመውጣት አስፈላጊ ነው፣ መልስ ማግኘት ያለበት ጥያቄ ነው። እንግዲህ ይሄ በጣም ሰፊ ጥያቄ እንደሆነ እገነዘባለሁኝ። ብአዴን ወደ ከሰላሳ ዓመት በላይ ሊሆናቸው መሰለኝ እዚያው አማራው ጫንቃ ላይ ተጭነው ቀጥለዋል። ችግሩ እየተባባሰ ነው የሚሄድ እና ከሰላሳ ዓመት ቀርቶ ሰላሳ ደቂቃ እንኳ በስልጣን ላይ መቆየት አይገባቸውም ነበር እና ለምንድን ነው በግልጽ ደመኝነታቸውን እየተናገሩ በተግባር እየገለጡ ይህን ያህል ጊዜ አማራው ለምንድን ነው ተሸክሟቸው የቀጠለ ነው ጥያቄው። እኔ የሚመስለኝ የአማራው ስነ ልቦና ስለተሸረሸረ ነው ብዬ ነው ማምን። በጣም ለረጅም ጊዜ የአማራው የነፃነት ስነ ልቦና፣ የሉዓላዊነት ስሜት፣ አስተሳሰብ ለነፃነቱ በጣም ቅንዓት ያለው ህዝብ ነው ይባላል፣ የኢትዮጵያ ህዝብ የአማራውን ጨምሮ። ግን ያ ለረዥም ጊዜ ተሸርሽሯል እና እንግዲህ ብአዴንን የቻልንበት ምክንያት የዚያ የአማራ ስነ ልቦና የመሸርሸር ውጤት ነው እዚህ ያደረሰን እላለሁኝ። ከዚያ ባለፈ እንግዲህ ወደ ዝርዝሩ ስንሄድ የመሪ ማጣት ነው ነገሩ። ሀ ብሎ ሲጀመር በ1960ዎቹ እና ከዚያ በኋላ ኢትዮጵያ መፍረስ አለባት፣ ኢትዮጵያ ወንጀል ናት፣
ኢትዮጵያ የአማራ ቅኝ ገዢዎች የፈጠሯት በግፍ የፈጠሯት ሀገር ናት ተብሎ ሰይፍ ሲመዘዝ በለውጥ ስም የዚያ ጊዜ የነቁ የአማራ ልጆች ይሄ በኢትዮጵያ ላይ የተሰነዘረው ሰይፍ የመጀመሪያው ግንባር ቀደም ተጠቂ የሚሆነው አማራ ነው ብለው አልተደራጁም፣ ለህዝቡም አላወቀውም። እንግዲህ አንዱ የመሪ ክፍተት ነው የምለው ይሄንን ነው፣ የመሪ ክፍተት። በዚያ ጊዜ ይሄንን ሊረዱ የሚችሉ ሰዎች በግልጽ አማራው ጠላታችን ነው፣ ኢትዮጵያ የኛ ሀገር አይደለችም፣ እኛን አትመስልም፣ በሙሉ የኢትዮጵያዊ ማንነት የሚባለው የአማራ እሴት ነው፣ አማራነት ነው ተብሎ ግልጽ የሆነ ጸረ አማራ እንቅስቃሴ ሲጀመር ያንን ጸረ አማራ እንቅስቃሴ አንግበው ተደራጅተው እየተንቀሳቀሱ ያሉትን ቡድኖች፣ ግለሰቦች በስማቸው ጠርቶ ማንነታቸውን ለህዝብ አሳውቆ እነዚህ ሰዎች የሚሉት እንደዚህ ነው፣ የምንታገለው አማራውን ነው፣ አማራው ነው ጠላታችን፣ ኢትዮጵያንም የምንታገልበት ምክንያት ከአማራ ነፃ በኢትዮጵያዊነት ሲሰበክ ከኖረው ወይም ሲነገረን ከነበረው ከአማራነት ማንነት ነፃ ለማውጣት ነው ብለው በግልጽ ራሳቸውን ገልጠው በተግባርም ገልጠው ሲመጡ እነዚህ ሰዎች እንደዚህ ነው የሚሉ ማንነታቸው ይሄ ነው ተብሎ ለህዝብ አሳውቆ ህዝቡ እንዲታገላቸው አልተደረገም። በኋላ እንዳውም በደርግ ጊዜ ከዚህ በፊት በማገር አይደለም አንድ የደርግ ባለስልጣን የነበሩ ሰው ይህንን አባባሌን በደንብ አድርገው ምስክርነት ሰጥተዋል። ፋሲካ ደለለኝ የሚባሉ ሰው በደርግ ዘመን እዚህ ወደ ፕላኒንግ ምንድን ነው የሚባለው የኢኮኖሚ ፕላን እና ምናምን ሚኒስቴር የሚባለው ውስጥ የሚሰሩ ሰው ፋሲካ ሲደልል ወይም ደለለኝ ፋሲካ ነው የሚባሉ እና እሳቸው የአማራ ቴሌቪዥን የሚባለው ቃለመጠይቅ አድርጎላቸው ነበር። ወያኔዎች ይህን ወደ ወሎ ወደ ሸዋ ዘምተው በመጡ ጊዜ ምንድን ነው እንደው ስለ ወያኔ እንደው የሚያውቁትን ተጠይቀው አንድ የተናገሩት ነገር ነበር እና ያ ምንድን ነው፣ ገና ጫካ ያሉ ወገራ አካባቢ ሲዋጉ አንድ የነሱ ባለስልጣን የሆነ ተይዞ ነበር እና መረጃም ተገንቶበት በጣም ጠቃሚ የሆነ መረጃ የደርግ ደህንነት መስሪያ ቤት ደርሶ ያንን የተገኘውን መረጃ እሳቸውም አይተውታል እና መለስ ዜናዊ እንደጻፈው የሚገመት ጽሑፍ ነው ይዞ የተገኘው ያ የነሱ የአማጺዎቹ አለቃ ምንድን ነው የሚል፣ የምንዋጋው አማራውን ነው፣ አማራው የሚዋጉትን ጠላት በቅደም ተከተል ያስቀመጠ ዶክመንት ነው ሰነዱ እና በአንደኛ ቁጥር ዋና ጠላታችን ነው ብለው አንደኛ ተራ ቁጥር ላይ የጻፉት አማራውን ነው። በዚህ ጊዜ ውይይት አድርገው የደርግ ባለስልጣናት መንግስቱ ኃይለማርያም ፕሬዚደንቱ በተገኙበት ይሄንን ነገር ለአማራ ህዝብ ማሳወቅ አለብን፣ የእነዚህን ሰዎች ማንነት በደንብ ገልጸን በአማራ ህዝብ ላይ ከሰገባው ወጥቶ የተመዘዘውን ሰይፍ ይሄንን አሳውቀን የእነዚህን ሰዎች ማንነት ምን ለማድረግ እንደሚፈልጉ አሳውቀን የአማራው ህዝብ እንዲታገላቸው በግልጽ መነገር አለበት፣ ያስፈልጋል፣ ኃላፊነታችን ነው ብሎ መንግስቱ ኃይለማርያም ሀሳብ ሲያቀርብ ፋሲካ እንደሚሉት ምን አሉ? አይ ይሄማ ትክክል አይደለም፣ ይኸው ትግሬ ሊገልህ መጣ ብለን ክፍፍሉን የነገድ ችግሩን ያባብሰዋል እና ስለዚህ እነዚህን ጠላቶች ራሳቸውን በገለጡበት ማንነታቸው በጸረ አማራነታቸው ሳይሆን
ልንጠራቸው የሚገባ ጸረ አብዮተኛ ገንጣይ አስገንጣይ እያል በዚሁ ብንቀጥል ነው የሚሻል ብለው ሳያሳውቁት ቀሩ። ያንን የተቃወሙት እነማን ናቸው? የራሳቸው የአማራ ልጆች እኒው ፋሲካ የሚባሉና ሌላ። እንግዲህ ይሄ ነው ትልቁ ችግር። እነዚህ ሰዎች የምንታገለው አማራን ነው እያሉ፣ የምንደመስሰው አማራን ነው እያሉ፣ ጠላታችን አማራ ነው እያሉ የለም አማራ ወንድማችሁ ነው ነው የተባሉት። እንገነጥላለን የአማራውን አጽመ ርስት ሁላ ቆርሰን ወስደን ሌላ ትናንሽ ነፃ ሀገር እንመሰርታለን ሲሉ፣ እንዴ ማን ነው የማንን ርስት የሚወስድ? አማራ ከአጽመ ርስቱ አንድ ጋት አይጎልም የሚል መልስ ሊሰጣቸው ሲገባ፣ የለም መገንጠል አይበጅም አንድነት ነው የሚሻል ተብሎ አማራ ስለ አንድነት ሲሰብክ ነው የኖረ። እና ስለዚህ በአጠቃላይ ራሳቸውን አማራ ጠላታችን ነው ያሉ የነገድ ድርጅቶች ራሳቸውን በገለጡበት መሰረት ያንን ለህዝብ አሳውቆ የአማራው ህዝብ የመጣበትን አደጋ እንዲከላከል ከማድረግ ይልቅ ስለ ፍቅር እየተሰበከ አማራ በገዛ ጠቡ ገላጋይ ሆኖ እንገነጠላለን ሲሉ የአንድነት ሰባኪ ሆኖ ለከፍተኛ ጉዳት የተዳረገበት ምክንያት ይሄ ነው። አሁንም በአዴኖች የዚያ ተቀጥላ ናቸው። እነዚህ ሰዎች እስከ ዛሬ ድረስ አትንኩብን እየተባሉ አትንኳቸው እየተባለ ያው ዛሬው በእነዚህ ሰዎች ምክንያት የሁላ ቁም ስቅል የሚያየው አማራ ራሱ በአዴኖችን አልገነዘባቸው ብሎ ደመኛነታቸውን ባለፈው ባደረግነው ውይይት እንዴት እንደመጡ አይተናል። ወያኔ በአማራው ላይ ምስለኔ አድርጎ የጫናቸው ናቸው። እነዚህን ምስለኔዎች የወያኔ ምስለኔዎች በስማቸው ጠርቶ አማራው እንዲጋፈጣቸው በማድረግ ፈንታ የለም አትንኳቸው ወንድሞቻችን ናቸው እያለ እነዚህን ሰዎች ራሳቸው በገለጡበት የምንታገለው አማራን ነው፣ አማራ በድሏል፣ አማራ ጨቋይ ነው እያሉ በግልጽ እየተናገሩ ችለናቸዋል። እና ስለዚህ መሪ ይህንን የተረዱት ሰዎችም የአማራ መሪ የነቁት ልሂቃን የሚባሉትም ይህንን ለህዝቡ አላቀረቡም። ስለዚህ ከፍተኛ የሆነ የመሪነት ችግር አለ። ጥሩ፣ በጣም ጥሩ። እንደገና ትንሽ ለመሰብሰብ ያህል እስካሁን እንግዲህ እንዳልከው አመጣጡን ይህ የአማራ ካንሰር ያልነው ድርጅት ብአዴን በመሰረቱ ለአማራ የቆመ የአማራን ፍላጎት ለማሟላት የአማራን ጥያቄ ለመመለስ የተቋቋመ ድርጅት አልነበረም ብለን እሱን ከታሪኩ ተመልክተናል። ከመጣበት ጊዜ ጀምሮ ለወያኔ ተላላኪ ሆኖ በኖረበት ጊዜ ሁሉ የደረሰውን በደል ተገንዝበናል። እና የአሁኑ ጥያቄያችን ምንድን ነው? ይሄ ከአማራው ጥቅምና ፍላጎት በተጻራሪ እንግዲህ የአማራውን ፍላጎት የሚያስፈጽም አይደለም ያለው ድርጅት ይሄ ሁሉ ወንጀል እየፈጸመ ይሄ ሁሉ ጥቃት እያደረሰ በአማራው ላይ እንዴት ሊቀጥል ቻለ እስከዛሬ ለሚለው አንድ ጉልህ ምክንያት የሰጠህን አማራውን የሚመራው ከፍላጎቱ አኳያ ከብአዴን በተጻራሪ የሚመራው የሚያደራጀው በማጣቱ መሪ በማጣቱ ነው አንስተልናል። እንግዲህ ደግሞ አቶ አቻሚለህ ይቀሩ ከዚህ ጋር የሚደረደሩ ሌሎች ምክንያቶች ካሉ እስቲ አስተያየትን ስጠን። አመሰግናለሁ። ብአዴን ይህን ያህል ዘመን እንዴት በስልጣን ሊቆይ ይቻለ? ብአዴን አማራን ለማጥቃት የተቀጠረ ድርጅት እንደሆነ ባለፈው በመጀመሪያው ክፍል ውይይታችን እና ከዚህ በፊት በተለያዩ መድረኮች ሁላችንም በምናረጋቸው ውይይቶች
እናነሳ ነበር አንስተናል። በእኔ እምነት በአማራው ላይ ይህን ያህል ግፍ ለማስፈጸም ባለፈው እንዳልነው አማራው መለስ ዜናዊና ያ ትውልድ አጠቃላይ ገለን ቀብረነዋል ካሉበት የቁም መቃብር ድንጋዩን ፈንቅሎ መግነዙን በጣጥሶ እንዳይወጣ መቃብር ጠባቂ ሆኖ የተፈጠረ አማራውን ለማጥቃት የተቀጠረ ድርጅት ሆኖ ሳለ አማራውም ላይ በሌላ ዓለም ታይቶ የማይታወቅ ሁኔታ ግፍና በደል የተፈጸመበት እንዴት ሊቀጥል ቻለ የሚለውን ለመመለስ ከባዕዴን ውጭ ያለው የባዕዴን የትውልድ ወደረኛ ከባዕዴን የተለየ አስተሳሰብ አማራውን በሚመለከት ኢትዮጵያን በሚመለከት ስለሌለው ነው ብዬ አስባለሁ። እንግዲህ ባዕዴን ባለፈው እንዳወራ ነው በተወያየ ነው የኢህአፓ ወራሽ ነው ወያኔዎች በመሃል ሀገር ለሚያረጉት ወረራ ያግዛቸው ዘንድ መንገድ ይመራቸው አማራኛ ያስተረጉምላቸው ዘንድ የቀጠሩት ቁጥረኛ ድርጅት ነው። የኢትዮጵያ ህዝቦች አብዮታዊ ንቅናቄ ባንዳርጋቸው ጽጌ ሲመራ የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ መጀመሪያ በያሬድ ጥበቡ ኋላ በታምራት ላይኔ ሲመራ ከዚያ በአዴን በነበረከት ሰሞንና በነ አዲሱ ለገሰ ከዚያ ደግሞ አዴፓ ብለው በነ ደመቀ መኮንን አሁን ደግሞ የአማራ ብልጽግና ብሎ እዚህ እስኪደርስ ድረስ መጀመሪያ ይዞት የተነሳውን አላማ ሲያስፈጽም የኖረ ነውና ይሄ የበአዴን አላማ በአዴን ቁጥረኛ ሆኖ ያስፈጸመው ያለው ጉዳይ ትክክል አይደለም ብለው የሚያምኑ የባዕዴን የእድሜ ወደረኞች በተለይም ደግሞ ጥቃት በተለየ ሁኔታ እየተፈጸመበት ያለው የአማራ ህዝብ መሆኑ ከአማራ ህዝብ መካከለ የወጡ ባለመኖራቸው እንደ ባዕዴኖቹ ሁሉ እንደ ኦነጋውያኑ እንደ ወያኔዎች እንደ ኢህአፓዎች ከአማራው መካከለ የወጡ የገበሬው የምስኪኑ ባላልነኝታ መሆን የሚገባቸው እንደ ኦነጎቹ እንደ ወያኔዎቹ እንደ ኢህአፓዎቹ ነው አማራውን የሚያዩት። እና አብዮት ተካሄደ ከሚባልበት ሀገር ከፈረሰበት ከ66 እስከ 83 እስከ 90 ብንመጣ አንድ ትውልድ ነው ያለው። 17 ዓመት ነው ደርግ የቆየው ከዚያ ወያኔ 27 ዓመት በአጠቃላይ ኢፌክቲቭሊ ፖለቲካ ውስጥ ሊሳተፍ የሚችል የፖለቲካ ንቃተ ህሊና በዚህ ዘመን ኦልሞስት ወያኔ ከአዲስ አበባ ተባሮ መቀለ እስኪመሽግ ድረስ ያለውን ዘመን ብንወስድ አብዮት ተካሄደ ከሚባልበት እስከ በፈረንጆች 2018 ያለውን ብንወስድ politically actively ሆነ የሚችለው አንድ ትውልድ የባዕዴን የትውልድ ወደረኛ ነው። እና ይሄ ትውልድ አማራውን በሚመለከት ከባዕዴን የተለየ እይታ ከኦነግ የተለየ እይታ ከህወሓት የተለየ እይታ ከኢህአፓ የተለየ እይታ የለውም። ስለዚህ በአማራው ላይ የሚደርሰው ግፍና በደል አማራው አጥቂ ነበር ብለው ስለሚያስቡ አማራው በሄር በሄረሰቦችን ጨቁናል ብለው ስለሚያስቡ አብዮት ማለት ደግሞ የሚኮሩበት ይሄን ያህል ዘመን ሆነው ይያሉ የሚያከብሩት አብዮት ደግሞ አጥቂ የነበረው በዳይ የነበረው መጠቃት አለበት መጥፋት አለበት የሚል ስለሆነ የታገሉለት አላማ እንደተሳካ እንጂ በአማራ ህዝብ ላይ ጥቃት እንደደረሰበት በድል እንደተፈጸመበት አይቆጥሩምና politically active የሆኑ የአማራ ወጣቶች ሊታገሉ ያንን ሊያስቆሙ የሚችሉ ወጣቶች ከባዕዴን የተለየ የአማራ ወጣቶችን ነው ብለው በነገራችን ላይ ከባዕዴን የተለየ ያሁኖቹን ሳይሆን የባዕዴን የትውልድ አጋሮቹን አብዮት ተካሄደ ተብሎ ከአገር ከፈረሰበት ጀምሮ አሁን በአማራነቱ እየተበደለ አድጎ በአማራነት የተደራጀው ትውልድ ለአማራው የህልውና ተጋድሎ ለማረግ በተወሰነም ደረጃ የመደራጀት
ጥንስስ ከመጀመሩ በፊት ያለውን ትውልድ ነው ማወራው እና ከባህሪን የተለየ ይታ ስለሌላቸው ነው እንጂ ቢኖር ኖሮ አገራችን በውጭ ጣላት ይዛ ለተወሰነ ጊዜ ተወራ ኦኮፓይድ ሆና በእንግሊዘኛ 5 አመት ቆይታ ታውቃለች። በየበረሃው ይሄ ትክክል አይደለም ብለው ይታገሉ የነበሩ አርበኞች ነበሩ። በጣሊያን አላማ የማይስማሙ ወረራውን የማይቀበሉ ነበሩ። አሁን ይሄ ሲሆን ሀገር ነጻ ሊወጣ እንደሚችል ማየት ይቻላል። በወያኔና በዛሬም ባለው በኦሮሞማ በፊትም በነበረው በኦሮሞ መንግስት ነው ነምለው ደርግንም በእነሱ ዘመን በመንግስትነት የተሰየመው አካል የሪዮት ዓለም አጋሮች እንጂ ከዚያ የተለየ አመለካከት የነበራቸው ባለመኖራቸው ነው አማራውን በሚመለከት በአማራ ህዝብ ላይ ይሄን ያህል ግፍና በደል ኢትዮጵያ የአማራ መታረጃ ቄራ የሆነች ብዬ አስባለሁ። እንደዚህ ነው ማስብ እኔ በአማራው ላይ እስካሁን ድረስ የቀጠለውን ግፍና በደል። ብዙ አንክዶቶች ማንሳት ይችላል ይሄን የሚደግፍ። ባለፈው ውይይታችን እና አዲሱ ለገሰን አንስተናል ትግል የሚሉት አባቶቻቸውን ማርከው አባቶቻቸው ራሳቸውን የሚጠብቁበት ጠመንጃ ማርከው ሀብታቸውን ዘርፈው ወይንም አቃጥለውም ቢሆን አብዮተኛ መሆናቸውን ለማስመስከር የቤተሰቦቻቸውን ንብረት ያደጉበትን የትምህርት ቤት ገብተው የተማሩበትን የቤተሰቦቻቸውን ሀብት አቃጥለው አብዮተኛነን የሚሉ የአማራ ወጣቶች የነበሩበት ሀገር ነው። እንደዚህ አይነት ጉዶች ነው ሀገራችን ተሸክማ የኖረችውና አብዛኛው የባዕዴን ወደረኛ የአማራ ትውልድ እንደዚህ አይነት ጉድ በመሆኑ ነው በአማራ ህዝብም በኢትዮጵያም ላይ ይሄን ያህል መከራ እስከዛሬ ድረስ የቀጠለ ስናስተናግድ የኖር ነው። እና አሁን የተጀመረው በአማራነቱ የተበደለነቱ ግድ የሆነው ወጣት በራሱ ተነሳሽነት ምንም መሪም ሳይኖረው በየሄደበት በሚያጋጥመው ግፍ ብቻ ይሄ መቆም አለበት ብሎ የሞከረ ያለ የአማራውን ለማደራጀት ጥንስስ ጅምር አለ። ይሄ እስኪመጣ ድረስ የነበረው ቅድም በገለጽኩል መልክ የባዕዴን የትውልድ ወደረኞች በባዕዴን ሪዮት ዓለም የማይከፉ የማይሰቀጥታቸው ተጋሪዎች በተወሰነ ወቅት አብረው የነበሩ ኢህአፓ ውስጥ የነበሩ ደርግ ውስጥ የነበሩ እነሱ በመሆናቸው ነው እስከዛሬ ድረስ እዚህ የደረስ ነው ይያስባለሁ ነው። በጣም ጥሩ። አሁን እንግዲህ አጠቃለን ስንመለከተው ወቅርታ ዶክተር በዛ ወደ ሚቀጥለው ከመዳችን በፊት ወይ ድልማይ ሰጠነን ይሄንን ማናዳብረው ከሆነ አንድ የጎደለም ይመስል ሐሳብ ካለ ልትከትል ትችላለህ። አዎ ሌላው እንግዲህ በአማራ ላይ የምናየው ትልቁ ችግር ይሄንን በአማራው ህዝብ ላይ የሚፈጸመውን ጥቃት በኢትዮጵያ ላይ የመጣውም ጥቃት እንዳገርም ቢሆን የመጀመሪያው ግንባር ቀደም ተጠቂ የሚሆነው አማራ ነው እና ለዚህ ደግሞ መዘጋጀት ያስፈልጋል። በዚሁ በአማራው በተጠቃበት ማንነቱ መደራጀትና ይሄንን መከላከል አለበት ብለው የሚያምኑ ሰዎችም እንዳሉ እንገነዘባለን። በቅርብ ጊዜው እንኳ ብናይ ፕሮፌሰር አስራት ይሄንን ወያኔን አስተሳሰባቸውን ለትግራይ አልመው በለስ ሲቀናቸው አገሩ የነሱ መሆኑን ሲያውቁ የነሱን አስተሳሰብ ሌላውም እንዲወርሰው የወያኔ አስተሳሰብ የኢትዮጵያ አስተሳሰብ እንዲሆን ሲንቀሳቀሱ ያንን ለመታገል ፕሮፌሰር አስራት ማአድ ቢባል ድርጅት አቋቁመው ነበር። በዚህ ምክንያት የተወሰኑ ሰዎች ለማደራጀትም ችለው ነበር። ግን ትልቁ እንቅፋት የሆነባቸው ራሱ አማራው ነው። ይሄ
የወያኔን ዓላማ መቀበል ነው፣ ከኢትዮጵያዊነት ማነስ ነው ብለው ከፍተኛ የሆነ እንቅፋት የፈጠሩባቸው ያኔ በግልጽ አማራውን እንደመሰሳልን ከሚሉት በተጨማሪ ራሱ የአማራው ነው። ይሄ መታወቅ አለበት ብዬ አምናለሁ። አላግባብ ኢትዮጵያዊ ኃይል በሌለበት አማራን በነገዱ ምክንያት የሚያጠቁ እንዳሸን በፈሉበት ጸረ አማራ ስርዓት በኢትዮጵያ እንደተተከለ እየታወቀ አማራው በነገዱ መደራጀት የለበትም ተብሎ እስከ ዛሬ ድረስ የምታውቁት ነው የሚነሳውን ክርክር። ያ አንዱ ችግር ነው። ሌላው በአማራው ህብረተሰብ ላይ ያለው እንደ ችግር መታየት የለበትም፣ ግን አሁን ግልጽ ችግር ስለሆነ እንደ ችግር መታየት ያለበት መንግስት ያምናል። የአማራው ህብረተሰብ በአዴኖችን ጠላት እኳ ሆነው በግልጽ ራሳቸውን አማራን ልንታገለው ነው የተፈጠርን ምስለኔ ነን እያሉ እየተናገሩ የአማራ ተቆርቋሪዎችን እየገደሉም ተቀብሏቸው የቀጠለበት ምክንያት ሰፊው የአማራ ህዝብ መንግስት ስለሚያከብር ነው። ለመንግስት ታማኝ ነው። ወንበሩን ነው የሚያየው። ብዙ ጊዜ በረዥሙ ታሪካችን እንደምናየው ከነገድ ዘለል የሆነ ህብረተሰብ ነው። በእሴቶች ላይ በእሴት ዙሪያ የሚያምን እንጂ በነገድ አያምንም። እና ያ ጥሩ ነው። እንደ ለሀገር ለመንግስት ታማኝ መሆን በሌሎች ሀገሮችም ያለ ነው። መንግስትን ማክበር ለመንግስት ታማኝ መሆን ጥሩ ነው። እንደ ድክመት ሊታይ አይገባውም። መንግስት ባለበት ሀገር አስፈላጊ ነው። ኢትዮጵያን ያቆያት ያ ነው። ነገር ግን አሁን ከ66 በኋላ ያለው ስርዓት በጸረ አማራ አስተሳሰብ ላይ የተመሰረተ ስርዓት ነው። እንደዚህ ያለ ስርዓት ባለበት ጊዜ ለመንግስት ታማኝ ሆኖ መቀጠል እኔ የአገር ፍቅርን መግለጽ አይመስለኝም። ሞኝነት ነው። ኢትዮጵያ እንዳትፈርስብን በነገድ መደራጀት የለብንም ማለት እኔ አሁን ያንን የማየው ዝም ብሎ የሌለን ነገር እያለሙ የያዙትን ማጣት ነው፣ ቂልነት ነው። እና ስለዚህ ይሄ እንደ ትልቅ ችግር ሆኖ መታየት አለበት። አሁንም ከወለጋ ከተለያየ ቦታ ሲገደሉ መንግስት ይድረስልን ነው የሚሉ። ይሄ ሁላ ነገር በመንግስት የተቀነባበረ ጥቃት እንኳ እየተፈጸመ መንግስት መሆኑ እንኳ እየታወቀ አሁንም ህዝቡ በመንግስት ላይ ተስፋ አልቆረጠም። በአዴኖችም እንደ መንግስት ያያቸዋል፣ ወንበሩን ስለሚያከብረው። መንግስትና እግዚአብሔር ምን ይሳነዋል ነው የሚል፣ መንግስትና እግዚአብሔር አንድ ነው ነው የሚል የአማራ ህዝብ። እና መንግስትን መቃወም እግዚአብሔርን መቃወም አድርጎ የሚያይም አለ፣ ወንበሩ ላይ የተቀመጡበት እነሱ ስለሆኑ። ይሄ ትልቅ ጉዳት ያደረሰ ይሄ ነው ብዬ አምናለሁ። ሌላው ልክ ነው። እንግዲህ ዋና ዋና ጎልተው የመጡ ነጥቦች ምንድን ናቸው? ያ የትውልድ ነገር የተነሳለ ተደጋግሞ የአብዮታውያኑ ትውልድ በሱ ተውጦ ስለነበረ አሁን እምቢ ብሎ የተነሳው ወጣት እስከሚደርስ ድረስ ተይዞ የነበረው በአዴኖች ብቻ ሳይሆን ጠቅላላ በአዴናውያን ልንላቸው በምንችላቸው የቀድሞቹ ማቤተኞች ተጠብጥቦ በመያዙ ከዚህ አልፎ ደግሞ መሪ በማጣቱ ሙከራዎች አሁን እንደተጠቀሱት እንደነ ማህድ አይነት ድርጅት ሙከራዎች ባይጠፉ ጠንካራ መሪ ስላላገኘ ነው ያልናቸውንም ጠቅሰናል። ከዚያ ሌላ ደግሞ በአማራው ህብረተሰብ ውስጥ የነግሶ የኖረው ስነ ልቡና መንግስትን የማመን እና እነዚህ ሰዎች በመንግስት መንበር ላይ ስለተቀመጡ ያው የሚያደርጉት ነገር በደል እንኳ ቢሆን በሆደ ሰፊነት ተቀብሏቸው ቆይቷል። እነዚህን ምክንያቶች ጠቅሰናል። አሁን
የአማራው ንቅናቄ የምንለው ወያኔን ወደ መቀሌ ያሸሸ ንቅናቄ ተፈጥሯል። ሆኖም የአማራው በደል አልቀነሰም። የአማራው በደል እንዲያውም ምናልባት በሚታይ ሁኔታ እየከፋ ነው የመጣው። እና ይህ ንቅናቄ አለ አልጠፋም። ለአማራው ችግር መፍትሄ መስጠት ያለበት ንቅናቄ ነው ብለን ካመን እስቲ መጠነኛ ግምገማ እናድርግ። የአማራው ንቅናቄ የደረሰበት የንቃት እና የጥንካሬ ደረጃ እንዴት ይገመግማል? እናንተን ግምገማ ማወቅ ፈልጋለሁ። አቶ አቻሜለ፣ ይሄ የአማራው ንቅናቄ አሁን ባለበት የንቃቱ ደረጃ እና ጥንካሬው ምን ይመስላል? በእርግጥ ለአማራው የመጨረሻ መፍትሄ ሊያመጣ የሚችልበት አቅሙ ላይ ደርሷል? በእኔ እይታ አማራው ዛሬ የተጋረጠበትን የህልውና አደጋ የሚመጥን አደረጃጀት መዋቅር በተለያየ ደረጃ የተዘረጋ መስመር ያለው አይመስለኝም። አትሊስት በተጋረጠበት የህልውና አደጋ ልክ እዚህም እዚያም ጅምሮች አሉ። ብዙ ፈተና ያለባቸው ጅምሮች ናቸው እነኚህ። ዋነኛውና ትልቁ ፈተና ብአዴን የሚባለው አማራን ለማጥቃት የተቀጠረ ቅጥረኛ ነው። እነኛን ሁሉ ተቋቁሙ በተወሰነ ደረጃ እዚህም እዚያም በተለይ በፈረንጆች ከ2018 ወዲህ የምናየው ግራስሩት ሌቭል ታች የወረደ የአማራው እንቅስቃሴ አደረጃጀት እና ድርጅት መሪ በማጣት የአማራ ወጣቶች በአማራነታቸው ሲበደሉ አንድ ትውልድ የሆኑ ኖ ሞር ብለው ኔቨር አጌን ብለው ትግል የጀመሩ ወጣቶች እንቅስቃሴ የጀመሩ ወጣቶች የያዙትን የትግል ዓላማ ከግብ ላለማድረስ እንቅፋት የሆነው ምናልባትም አንዳንድ ጊዜ ወደፊትም ወደኋላም እንዲል ያደረገው የድርጅት አለመኖር፣ የዓላማ ክላሪቲ፣ ግልጽ የሆነ ዓላማ አማራው ለምንድን ነው የሚደራጀው? አንዳንዶቹ አማራው በአማራነቱ የሚደራጀው እነኚህ ብሔርተኛ ድርጅቶች እንደተደራጁት በቁመቱና በወርዱ የሚገባውን ለማግኘትና ለፖለቲካ ስልጣን የሚመስላቸው አሉ። ያ ከሆነ አሁን ቤዚካሊ እንደምናየው የብአዴንን ፍርፋሪ ተወረወረላቸውን ፍርፋሪ ተቀብለው የሆነ ቦታ ተቀመጡ። በቃ ሲታገሉ የነበረው ለዚያ ነው፣ ትግል ቆሟል፣ እንደዚያ ብለው የሚያስቡ ከጅምሩ ጀምሮ እኔ ጎርፍ ያመጣቸው ነው የምላቸው እነኚህ የአማራውን ትግል ማቴሪያል ፋውንዴሽን ያላወቁ ጎርፍ አምጦ የጨመራቸው እንደዚህ አይነት ሰዎች በድርጅትም ውስጥ አማራው አምጦ የወለደውን የአደረጃጀት መዋቅር ይዘው እንደዚህ አይነት ትግሉ እንዲከሽፍ አስተዋጽኦ ያደረጉ ብዙ ሰዎች አሉ። እና መሪ ሳይኖረው ኢትዮጵያ ውስጥ የሚካሄደው ፖለቲካ ሁሉ አማራን ለማጥቃት ነው። ከዚያ ውጭ ሰብስታንስ የለውም የኢትዮጵያ ፖለቲካ። ሌትስ ቢ ክሊር፣ የኢትዮጵያ ፖለቲካ የየትኛውም ነገድ ብሔርተኛ ፖለቲካ ማለት አማራን ማጥቃት ነው። የኦሮሞ ብሔርተኝነት አማራን ከመጥላት አማራን ከማጥቃት ውጭ የኦሮሞነት አጀንዳ የለውም። ለዲሞክራሲ ለሰብአዊ መብት ትግል የሚያደርግ የብሔርተኛ ድርጅት ኢትዮጵያ ውስጥ የለም። የትግሬ ብሔርተኝነትም እንደዛ በአመዛኙ ጎላ ጎላ ብለው የሚታዩ እነኚህ ስለሆኑ ነው ሁለቱም የጠቀሰ እና የእነኚህን ብሔርተኞች ዓላማ ያወቀ የተገነዘበ እና
ለዚያ የሚመጥን የትግል አደረጃጀት ለማድረግ ያንን አላማ ያዘ የአማራ ድርጅት በድርጅት ደረጃ አንደኛ በአማራው ላይ ከተጋረጠው የህልውና አደጋ አኳያ፣ ሁለተኛ ንቅናቄው ግራስ ሩት ሌቭል ድረስ የደረሰው በአማራውን ለማነቃነቅ ተፈጠረው ሞመንተም ልክ ያንን የሚሸከም አደረጃጀት አልተፈጠረም እና የዓላማ ግልጽነት ክላሪቲ ማጣት ለምንድን ነው አማራው የሚደራጀው? ኦነጎችና ወያኔዎች እንደሚሉት በሄር በሄረሰቦች የሚባሉት በየመጠናቸው በየሳይዛቸው የመጣንበት የሚሉትን በሄር በሄረሰብ ያንን ለመሙላት ነው አማራው የሚደራጀው? ለፖለቲካ ስልጣን ነው ይፋቶ አማራው የሚደራጀው የሚለው እኔ ብዙ ነገር አነሳለሁ በሄርተኝነት የሚባለውን ጨምሮ። በእኔ ግንዛቤ በሄርተኝነት ማለት አዲስ ሀገር ለመፍጠር የሚደረግ ጸረ ቅኝ ግዛት ጸረ ዋቴቨር ነው አላማ ያለው እንቅስቃሴ ነው። የኦሮሞና የትግሬ ብሔርተኝነት ወደ ኢትዮጵያ ፖለቲካ ውስጥ የገባው ይሄንን አላማ አንግቦ ነው እና የአማራውን እንቅስቃሴ አማራ ሆነውም ጭምር እኮ ነው በኦሮሞ ብሔርተኝነትና በትግሬ ብሔርተኝነት መልክ ማየት አማራነን የሚሉ ጭምርና ይሄ ሁሉ ጫና ያለበት የአማራው እንቅስቃሴ ትራይምፍ አረገባንልም ግን ይህን ሁሉ ተቋቁሞ አለ በየአካባቢው የሚያደራጀው የሚያታግለው ቢገኝ ወያኔዎች ወሎን ጎንደርንና ሸዋን በወረሩ ጊዜ ያልተነቃነቀ አማራ ትውልድ የለም። 3 4 ትውልድ ነው የተንቀሳቀሰው። ይሄ የሚያሳየው መሪ ስለጠፋ ሚኒሊክ ወደ አድዋ ሲዘምቱ ነጋሪት ጎስመው ወረይሉ ወርደላግኝ እንዳሉት የሚያሰማራ የሚመራ ድርጅትና መሪ ስለጠፋ እንጂ አማራው የሚያታግለው ቢገኝ ያ ሁሉ መከራ አልፎበት ዛሬም ቢሆን ለህልውናው ለሀገሩ ቀናይ እንደሆነ ሟች እንደሆነ አስመስክሯል ባሳየው ተጋድሎ እና የድርጅት አለመኖር ድርጅት ውስጥ አለን አማራውን እናታግላለን እንመራለን የሚሉ ሰዎች የሐሳብ ክላሪቲ ስለሌላቸው የባአዴን መስመር የሚባለውና የእውነተኛው የአማራ ትግል መስመር የብለርድ የሆነባቸው የማለየት የሚቸገሩ ሰዎች አሉ። ይሄ የአማራውን ትግል እንዲድህ አርጎታል ጎርለውስ ነው። እና አሁን ቀጣዩ ክላሪቲ ኖሮ በአዴንን በሚመለከት አማራውን በአማራነት የሚደራጅበትን አላማ በሚመለከት የኢትዮጵያን ፖለቲካ በሚመለከት አማራው በአማራነቱ የሚደራጅበትን አላማ በሚመለከት ክላሪቲ ኖሮ የተፈጠረውን ሞመንተም ጋልቫናይዝ በማድረግ በማደራጀት በአማራው ላይ የተጋረጠውን የህልውና አደጋ ሁላችንም እኩል ሁነን በሃይማኖታችን በቋንቋችን በየእምነታችን ሳንመዘን እንደ አንድ አገር ዜጎች በህግ ፊት እኩል ሁነን የምንኖርበት የጋራ አገር የሁሉ እኩል አገር ኢትዮጵያ እንድትፈጠር ማድረግ ይቻል ነበር። ዛሬ ያሉት የአማራ አደረጃጀቶች ግን የሁሉ እኩል ሀገር ኢትዮጵያ እንድትወለድ ሳይሆን በአማራው መቃብር ላይ የኦሮሞማ ኦሮሚያ እንድትፈጠር የሚያግዙ እንዲሁም አማራው በጅምላ ሁሉ ሲፈጅ ዝም በሉ የሚሉ የኦሮሞማ አፓርታይድ አገዛዝ ፕሮክሲዎች ሆኗል ዛሬ እና ይሄ አማራው ትግል ችግር አለበት። ነገር ግን የኔ ተስፋ በድሜ በጣም ወጣት ከመባሉት ዛሬ ላይ
ባለፉት 30 አመታት አንድ ትውልድ እስከሆነው ድረስ ያማራ ወጣት ተንቀሳቅሷል። ወደፊትም ወደ ትምህርት ስርዓቱ የሚገቡት ወጣቶች ይሄን መስመር ይከተላሉ የሚል እምነት አለኝና የወደፊቱ ያማራ ትግል አውቆበት የሚያደራጀው አካል ቢገኝ የሚጎለው እሱ ነውና መቀስቀስ አያስፈልግም አማራውን ካሁን በኋላ ወያኔ ሲወር እዚህን እንገናኝ ተብሎ እንደተጠራውና እንደተከሰከሰ እንደዚህ አይነት ጥሪ የሚያደርግለት ከ ሁሉ በፊት መስዋዕትነት ለመሆን የቆረጠ ድርጅትና መሪ ካገኘ አገራችንን እንደበፊቱ እንደ አያቶቻችን ዘመን የምንኮራባትና የምንመካባት ያንዳንዱ ኢትዮጵያዊ በማንነቱ በሃይማኖቱ የማይጠቃበት የሁሉ ኩላገር ልናረጋት እንችላለን ብዬ ተስፋ አረጋለሁ። እሺ እሺ በጣም አመሰግናለሁ ዶክተር አጣሙ። እንገመግመው ከብዙ አመታት በደል በኋላ እንቢ ብሎ የተነሳ ያማራው ንቅናቄ የምንለዋልና ይሄንን ንቅናቄ ንቃትና የጥንካሬ ደረጃውን ነው እንገመግመው በዚህ ጥያቄና የደረሰበትን የንቃትና የጥንካሬ ደረጃ እንዴት ትገመግመዋለህ? እንደው ንፉግ ለዓለመባል አንዳንድ በጥሩነት በጥንካሬ እይታ ለማየት ያህል አሁን ጥሩ መነቃቃት ያለ ይመስላል። መንግስት አሁን ኢትዮጵያ ውስጥ ያለው መንግስት ለአማራ ምንም አይነት ደንታ የሌለው መንግስት እንደሆነ የተገነዘበ ይመስለኛል። ባለፈው ጊዜ ወያኔዎች ሂሳብ እናወራርዳለን ብለው ወደ አማራ ክልል ወደሚባለው ሲመጡ የሆነውን ነገር አይተናል። እንደፈለገ ነው ያንን ወያኔዎች ያደረጉትን ለመከላከል ለማቆም ይቻል ነበር። በእኔ እምነት እዚያው ከትግራይ ድንበር ላይ ሳይልፉ ማስቀረት ይቻል ነበር። ግን መንግስት ስልጣን የያዙት ሰዎች ምንም ነገር ሊያደርጉ ሊደረግ ከሚገባው አንድ አስረኛው ህዝቡ እዚያው ዝም ብሎ ይሄ ፋኖ የአካባቢ ሚሊሻዎች ያደረጉትን ያህል አንድ አስረኛ እኳ ስልጣን የያዙት ሰዎች ያንን ቢያደርጉ ኑሮ ያሁላ ውድመት አይደርስም ነበረ። እና እንደውም ሆን ብሎ የተደረገ ምናልባትም ሆን ብሎ የተደረገ ሊሆን ይችላል ያሁላ ውድመት ደረሰ። ያኔ ውድመት ከደረሰበት በኋላ መንግስት ያሳየውን ቸልተኝነት ደግሞ ሰው በደንብ አይቷል። እና ያ ሁሉ ውድመት ደርሶ ሆን ብለው ለማጥፋት ሆን ብለው ያንን ለማውደም መተው ያንን አውድመው ሲሄዱ ወደ ነበረበት ለመመለስ ምንም አይነት ትኩረት አልተሰጠም። ሙሉ በሙሉ በቸልተኝነት ታልፏል። ምንም ዓለም እንኳን እንዳያውቀው ያኔ የተፈጸመውን ነገር እንኳን ያን ሰንዶ ለመፋረድ ምንም አይነት እንቅስቃሴ አልታየም። ያ ሁሉ ውድመት በጣም በተጠና መልኩ በተደራጀ መልኩ ሆን ተብሎ የተፈጸመውን የሚያጣራ በፓርላማ ኮሚሽን ተሰይሞ በመንግስት በፌደራል ደረጃ ያንን ለመሰነድ ምንም እንቅስቃሴ አልተደረገም። ይህንን ሰው እያስተዋለ ነው ብዬ አምናለሁኝ። ይህንን ሰው እየተገነዘበ ነው። በዚህም ምክንያት በተለይ የዚያ የጥቃቱ ዋና ኢላማ የነበረው ወሎ አካባቢ ያንን ስለተረዱ ይመስለኛል እየተደራጁ ነው፣ እየታጠቁ ነው፣ እየሰለጠኑ ነው። እና ይሄ ጥሩ ነው የሚመስለኝ። ወደፊት መንግስት እንደሌላቸው ያመኑ ይመስለኛል። አሁን በስልጣን ላይ ያለው መንግስት አማራን እንዲጠፋ የሚፈልግ እንጂ
ለአማራ ምንም ደንታ ምንም የሚጨነቅ እንዳልሆነ የተረዳው ነው የሚመስለኝ። ሌላውማ አካባቢ ተመሳሳይ ነው። በአዴን የሚባለውንም በእኛ በምንፈልገው በአዴኖች ከሚቀልዱት ቀልድና ካጠቁት ካደረሱት ጥቃት ጋር ምንም የሚመጣጠን ባይሆንም በአዴኖች እንዲሁ አማራው የወያኔ ምስለኔ መሆናቸውን በደንብ የተረዳ ይመስለኛል። ቻሜለህ በዚያ ወደ ጋይንት በመጡ ጊዜ በዚህ ግቡ በዚህ ውጡ እያለ እየሰለለ ማና አጥናፉ ገብረ ሚካኤል የሚባል ሰው የብአዴን ሰላይ የነበረ አብሮ ከወያኔዎች ጋር በሉት አማራን በዚህ ትንሽ እኮ ይሄ ኔትወርክ ችግር ሆኖብኝ ነው እንጂ ጀነራል ተፈራንና ጀነራል አዳምነህን እኮ ደርሳችሁባችሁ ነበር። ደብረታቦር ገብታችሁ ማደር ትችሉ ነበረ። እንግዲህ ተመልከቱ፣ በመድፍ እያጋዩ ከተማውን ሁላ ሴቶችን እየደፈሩ የቅርስ ቦታውን እያወደሙ የሚመጡትን ሰዎች የገዛ ዘመዶቹን እንደዚያ የገዛ ወገኑን እንደዚያ በመድፍ የሚደበድቡትን ሰዎች በዚህ ግቡ፣ በዚህ ውጡ፣ እዚህ ደርሳችኋል፣ ትንሽ ግፉ እያሉ ወደ ታች ይዘዋቸው የመጡ ብአዴኖች ናቸው። ያንን ሰውዬ አስተውሏል። ገና አላማጣ ተያዘ ሲባል ሰሜን ወሎ የነበረው የብአዴን አደረጃጀት እስከ ታች እስከ ደሴ ድረስ ፈርሷል ማለት እንችላለን። በአንድ ጊዜ ገና ወልዲያ ያሉትማ ጥለውት ነው የሮጡ። ያንን ሰው አይቷል። ብአዴን ምን አይነት እንደሆኑ በጣም ብዙ ዋጋ ከተከፈለም በኋላ ቢሆን ብአዴኖችን በደንብ ያያቸው ይመስለኛል። የአማራ ባለደሞች እንደሆኑ ከፍተኛ የሆነ ስር የሰደደ የአማራ ጥላቻ እንዳላቸው የወያኔ ምስለኔ እንደሆኑ ተገንዝቧል ብዬ አምናለሁኝ። ይሄ ቀላል ነገር አይደለም። ብዙ ጊዜ ፈይቷል ይህንን ግንዛቤ ለመፍጠር። ምንም የሚረባ ነገር የአህያ ሰው ያምን ነበር በመንግስትነት ስለተ ያጠቁትም እኳ በሆደ ሰፊነት እንዳልከው ዶክተር በዛ ችሏቸው ነበረ። ግን ለምንም የማይበጁ እንደሆነ ያን ያህል እንግዲህ ትግራይ አንድ አውራጃ ናት። የአማራ ክልል የአንዱን ዞን ያህል ህዝብ ነው ያለ ትግራይ። አማራ በስንት ጥፍ የሚበልጠው ክልል ነው ትግራይ። አማራ ሰፊ ህዝብ ያለው ክልል ነው። አማራ ሰፊ ሀብትም አለው ከትግራይ ጋር ሲወዳደር። ግን ባዶ መሪ የሌለው ድርጅት የሌለው ባለቤት የሌለው መሆኑን ብአዴኖች የሌሉ መሆኑን ማይረቡ መሆናቸውን የጦርነት አሳይቷል። ውድመቱ እንደሚቀጥል እነዚህ ሰዎች ካልተወገዱ መዳኛ እንደሌለን ኢትዮጵያ መከራ እንደሚቀጥል ግንዛቤ ተፈጥሯል ብዬ አምናለሁኝ። ነገር ግን ይህንን ካልኩኝ በኋላ በተለይ በዚህ በመሪነት ደረጃ ያሉት የኢትዮጵያን ችግር የአማራን ችግር ይሄ ሁላ በጣም የተመሰቃቀለ ችግር ለምን እንደተፈጠረ ግልጽ የሆነ ርዕይ አለ። ርዕዮቱን አጥርቶ ግብ አስቀምጦ ችግሩን ለይቶ ይህንን ነው የምንታገለው ይህንን ነው የምናስወግደው ብሎ የተገነዘበ ሰው ወደፊት አልወጣም። እስካሁን ድረስ የምናየው በየአደባባዩ ስለ መደራጀት ጠቀሜታ ሬሳ መቁጠር፣ እዚህ ቦታ እንደዚህ ሰው ተገደለ ማለት እንትን ስሞታ የስሞታ ነገር ነው መግለጫ ማውጣት፣ ግድያ ሲፈጸም ያንን ግድያው ላይ ትኩረት አድርጎ መስራት፣ እንደዚህ አይነት ነገር ነው። ጥርት ያለ ርዕዮት ያለው ሰው አልወጣም። የኢትዮጵያ ችግር የጸረ አማራነት አስተሳሰብ ችግር እንደሆነ የተረዳ አለ ብዬ አላምንም። ይህንን ጸረ አማራ አስተሳሰብ የሚደግፉ ፖሊሲውን የሚያስፋፉ ተቋማዊ ያደረጉትን ኃይሎች ተዋግቼ እነዚህን ለማስወገድ ነው። በዘላቂነት እነዚህን አስወግጄ
የአማራውን ዋስ ህልውና ለማረጋገጥ ነው፣ የኢትዮጵያንም ህልውና ለማረጋገጥ ነው። ይቺ ሀገር እንደዚህ ነበረች፣ ይሄ ጸረ አማራነት አስተሳሰብ እንደዚህ አድርጓታል፣ ይህንን አስወግጄ እንደዚህ ነው ማደርገ መሆን ያለባት የሚል አላየንም እስካሁን። እና ጥሩ የሚታይ ነገር አለ፣ ግን ዋናው ችግር ላይ አሁንም የጠራ ነገር አናይም። እሺ እሺ፣ ጎልተው የወጡት ሀሳቦች አንደኛ የተለየ ከቀደም ብሎ ያልነበረ ንቃት አለ። አማራው ተጠቂ እንደሆነ አውቋል። እሱ የተለይቶ እየተጠቃ እንደሆነ አውቋል። በዚህ ረገድ የሚደርሱበትን ጥቃቶች መንግስቴ ይከላከልልኛል፣ ክልል በሚባለው የሚሆን ፌዴራል በሚባለው ይጠብቀኛል የሚለውን አስተሳሰብ ትቶ ራሱን ለመጠበቅ ተነስቷል። በዚህ የጦርነት ሂደትም ብቻውን እንዳለ ተገንዝቧል። ይሄ ግንዛቤ በተለይ የአዲሱን ትውልድ ወደፊት ዕጣ ፈንታውን በእጁ ለማድረግ እንደተነሳ ያሳያል። እና ይሄ አንድ ትልቅ ንቃትና ጥንካሬ ነው ብለናል። ምናልባት በዚህ በኩል እኔ የምመለከታቸውን ነገሮች ለመጨመር ያህል ይሄ ንቅናቄ በሀገር ውስጥ ዛሬ እንደ ፋኖ ያለ ኃይል በሌላም አይነት በማንኛውም ሁኔታ ራሱን ለመጠበቅ የተነሳ እምቢ ያለ ወጣት ትውልድ ሰፊው ያለበት ነው። በዳዮቹም ማን እንደሆኑ አውቋል። የሚያስደበድቡትም ጥቃቱን የሚያደርሱበት አሁን ዶክተር ሀብታሙ እንደገለጽከው በአስተዳደር ቦታው ተቀምጠው በአዴኖች ይሄ ጥቃት በመጣ ጊዜ አገሩን የጸው ሲፈረጥጡ ማንም እንደሌለው አውቋል። በመንግስት እምነቱ ለነሱ ትቶት የነበረውን ምንም በዳዮቹ ቢሆኑ አሁን ግን አጋልጠውት ሲሸሹ ሲጥለውት ሲሄዱ አሁን ተገንዝቧል። ራሱን መጠበቅ ያለበት ራሱ እንደሆነ አውቋል። እና እንዲህ ያለ ኃይል ወጥቷል። ይሄ አንድ ትልቅ ጥንካሬ ነው። ከሱ ጋር በተጓዳኝ ልናየው የሚገባው ደግሞ በውጭ ዓለም ያለው አማራ በሀገር ውስጥ ያለው የሚያሳይበት ጠንካራ የፖለቲካ አደረጃጀት ሆነ ሌላ አይነት የለም ለጊዜው። ነገር ግን መጠነኛም ቢሆን በዚህ በተለይ በታየው በአሁኑ በወያኔ ወረራ ትንሽ የልብ የአስተሳሰብ መጠነኛ ለውጦች እንደሚኖሩ እናምናለን። አማራው በሚባለው የህሩያን ክፍል ውስጥ በተለይ ግን በውጭው ዓለም ያለውና የሀገሩ ነገር የሚያሳስበው ህብረተሰብ በጠቅላላው አገሩን በማለት ኢትዮጵያን በማለት አንድነት በማለት ግራ ተጋብቶ የኖረው ሁሉ አሁን የተለየ ጥቃት በአማራው ላይ እንዳለ በመገንዘብ በአማራነት ተደራጅቶ ተሰባስቦ በሀገር ውስጥ ለሚደረገው የአማራው ትግል ድጋፍ መስጠት በሚያስችለው አኳኋን የነቃ እንደሆነና እየተደራጀ እየተጠናከረ እንደሆነ እኔ ተገንዝቤያለሁ፣ ተመልክቻለሁ። በራሴም በኩል የማየው ይሄ ነው እና ይህንን ከንቅናቄው ጥንካሬ ከንቃቱ አካል አድርገን ልናየው እንደሚገባ ለመጨመር ነው። እናንተ ካነሳችኋቸው ነጥቦች በተጨማሪ እንግዲህ ይህ ሁሉ ችግር ሲመጣ በተለይ በአማራው ላይ መሰናክልም ዋናውም አጥቂ ሆኖ የመጣው ብአዴን ነው ብለን ስለሆነ የተነሳ ነው። በጠቅላላው አሁን ከንቃቱም ደረጃ ስናስብ የአማራው ጉዳይ የኢትዮጵያ ጉዳይ ነው፣ ሌላ የለውም። ብአዴንና ብአዴናውያን ወይም ሌሎች የአማራ ጠላቶች እንደሚያስቡት የአማራ ክልል ጉዳይ አይደለም፣ የአማራ ጉዳይ ይሄ እየጠራ የመጣ ይመስለኛል። አለ አሁንም ብአዴናዊ አስተሳሰብ እዚህ ንቅናቄ ውስጥ አለ።
የአማራ ጉዳይ የኢትዮጵያ ጉዳይ ነው እንጂ የአማራ ጉዳይ የአማራ ክልል ጉዳይ አይደለም። ሆኖም በአሁኑ የኃይል አሰላለፍ የአማራው ንቅናቄ የኃይል መሰረት ይኸው አማራ የሚባለው ክልል ነው እና አማራው ብአዴንን ለማስወገድ የሚያደርገው ጥረት እንግዲህ ሀገሩን ለማግኘት በሀገሩ ላይ የሚኖረውን መብት ሁሉ ማግኘት አለብኝ ብሎ ከተነሳ የአማራው ንቅናቄ መጀመሪያ ፈንቅሎ መጣል ያለበት ይህንን ብአዴን የሚባል ካንሰር ነው ብለን እናምናለን። እና ይህንን ብአዴንን ለማስወገድ የሚደረገው ጥረት ትግሉን በአማራው ክልል ውስጥ ስለሚያደርገው በአማራውና በአማራ ንቅናቄ ላይ ከባድ ጥፋት ያደርሳል ብሎ የሚያስቡ ሰዎች አሉ። ከዚህ የተለየ መነቃነቂያ መንገድ አለው ወይ አማራው ንቅናቄ? ማለት ከዚህ የተሻለ ወደሚፈልገው ግብ ለመድረስ የተቀሳቀሱት አለ? የመደራጀት ጉዳይ፣ የፖለቲካ መሪ የማግኘት ጉዳይ እንዳለ ሆኖ ግን በሂደቱ ብአዴንን ከጫንቃው ላይ ከማውረድ የቀደመ ሌላ ትግል አለ ወይ? ይሄንን ስጋት ትጋሩታላችሁ እናንተ እንዴ ነው የምታስቡት? ወይስ ደፍሮ ገፍቶ መሄድ አለበት ብአዴንን ለማስወገድ ነው የምንለው? አጥቻሚለ ይሄ የብአዴን አፖሎጂስቶች በአማራው ላይ የሚካሄደው የማያማቸው አንድ ግራቸውን እዚህ አንድ ግራቸውን አገር ቤት አንፈራጠው የህዝብ የጣለባቸውን አለኝታነት መወጣት ኃላፊነት የማይሰማቸው ሰዎች አስተያየት ነው ባይኔ። በምንም መልኩ ብአዴን አማራውን ለማጥቃት የተቀጠረ አማራው አከርካሪውን ሰብረን ገለን ቀብረናል ከተባለበት የቁም መቃብር እንዳይወጣ መቃብር ጠባቂ ሆኖ የተፈጠሩ ያንዳንዱን በአማራ ላይ የተካሄደ ጥቃት የመራ ያስፈጸመ ተባባሪ የሆነ ድርጅት ከሱ በላይ ቀዳሚ የአማራ ባለደም አለው። እሱ መነካቱ ከዚህ አሁን አንተ ያልከውን አይነት ጉዳት ያስከትላል የሚሉ ብአዴንን እንደ መንግስት የሚያስቡ ኃላፊነት የሚሰማው የአማራ ወኪል አድርገው የሚወስዱ ምናልባትም ወንድሞቻችን ናቸው የሚሉ እኔ ወንድምነት ወርዳት ማተር የአንድ ማህበር የአንድ ነገድም ሊባል ይችላል አባልነት መለካት ያለበት ከዚያ ነገድ ወይንም ከዚያ ማህበረሰብ በመወለድ ሳይሆን በስራና በተግባር ነው። በቤንቶ ሙሶሎኒና በዋለሊ መኮንን መካከል እኔ ልዩነት አላይም። ሁለት ዋለሊ መኮንን የሚባለው ሰው ቤተሰቦቹ አማራዎች እንደሆኑ ይነገራል፣ ግን ከቤንቶ ሙሶሎኒ የተለየ አይደለም። ለአማራው ይሄንን የጽልመት ቀን እንዲመጣ ይናፍቁ ከነበሩ ለዚያ የሪዮት ዓለም ስንቅ አቀበሉ የተሸጡ አማራዎች መካከል እንደ አማራ ልንቆጥራቸው እና እኔ አሁን ብአዴንን ሰዎቹን እንደ አማራማ ላያቸው ድርጅቱም የአማራ ድርጅት አይደለም። በግልጽ በፕሮግራማቸው ያስቀመጡትን አላየንም አልሰማንም ካላልን በቀር የተደራጁት አማራውን ለማጥቃት ነው። የተደራጁት አማራውን ለማጥፋት ነው። የተደራጁት አማራው አለው የሚባለውን ሁሉ ለማውደም ነው። የሚኖርበትን የጥንት ግዛት አገሩን ስብዕናውን ታሪኩን ህልውናውን ብአዴኖች ያላጠፉት አማራው አለው በሚባለው ላይ ያልዘመቱበት ምን አለ? እና እነኚህን ሰዎች አሁን አንተ ባቀረብከው ጌታ የሚያዩ ሰዎች የብአዴን አፖሎጂስቶች የብአዴን ቅሪቶች ደቂቀ የሀፓዎች ደቂቀ ያትውልዶች እኔ እንደዚህ አድርጌ ነው የማያቸው። የ9 ወር ነፍሰ ጡር ሆዷ እየተቀደደ
የሚወጣበት ሀገር እንዲራዘም ያማራው ፍቃይና መከራ እንዲቀጥል የሚመኙ ሰዎች ናቸው እንጂ የአማራው የመከራ ቀን ጠሪ አማራውን ለማጥቃት የተቀጠረ ድርጅት በመንግስትነት ተሰይሞ በአማራው ጫንቃ ላይ ቀንበር ሆኖ ይቀጥል የሚሉ ሰዎች በዚህ በህዝብ ፊት በሚቀርብ ምንድነው ውይይት ፊት ለፊት አንዳንድ ቃሎችን ላለመጠቀም ነው የምጠነቀቅ እና በጣም ኃላፊነት የማይሰማቸው ሰዎች ናቸው ይሄንን የሚሉ። በነገራችን ላይ እነኚህ ሰዎች በተወሰነ ደረጃ ብታያቸው ቅድም እንዳልኩ አንድ እግራቸውን ፈረንጅ ሀገር አንድ እግራቸውን ሀገር ቤት አድርገው ሁለቱም ሁሉንም የማይቀርብኝ የሚሉ ሰዎች ናቸው። ባዴኖችን እንደ ወንድም እንደውም እንደ ለውጥ አምጪ የሚቀበሉ የተወሰነ ነገር ሲጎል ደግሞ ሌላ የሚሆኑ ሰዎች ናቸው እና ወጣቱ ይሄንን መለየት መቻል አለበት። መታወቅ ያለበት ባዴን የተቋቋመው የትኛውን ያማራ አላማ ለማሳካት ነው? ባዴን በተግባር ምን አድርጓል? ምን ያደረገ ነው? በክፍላን ውይይታችን ዛሬ የሚያነሳነው እንደው ከዚህ በፊት ስለ ባዴን ሰምቶ የማያቀሰው ቢኖር ይሄንን ተከታትሎ ቢፈልግ ቬሪፋይ ማድረግ ይችላል በአማራው ላይ እየተደረገ ያለውና አማራው የመከራ ቀኑ ሊያጥር የሚችለው የባዴንን እድሜ ማሳጠር ከቻለ ነው። ባዴን እስከቀጠለ ድረስ ከዚህ በኋላ በአማራው ላይ ምን ይደርስበታል ባትለኝ ውርደት፣ ፍዳ፣ መከራ ፈጽሞ መጥፋት ነው የሚቀጥል። ምንም የሚቀርበት ነገር የለም። ማንም የሚያተርፈው ነገር የለም ባዴን እስከቀጠለ ድረስ አማራው። እኔ እንደዚያ ብየንም ማስብና ትግክለኛው ትግል አማራ ትግክለኛ ትግል ማድረግ የሚጀምረው ባዴን የሚባል የባንዶችን ድርጅት መቆሚያ ማረፊያ በአማራው መካከል ማሳጣትን እንዳላማ ይዞ ትግል ማድረግ ከጀመረ ነውና እኔ ቀጣዩና ትክክለኛው አቀኛው የአማራ ትግል የሚጀምረው ይሄንን ነቀርሳ ይሄንን የአማራ ጠላቶች ጉዳይ አስፈጻሚ ባዴን የሚባለው ስብስብ የአማራ ባለ ጉዳይ ሳይሆን የወያኔዎች የኦነጎች ነውረኛ ድርጅት የነሱ ጉዳይ አስፈጻሚ ነው። ይሄ እስከቀጠለ ድረስ የአማራው ፍዳና መከራ ባለፉት 30 አመታት ያየነው ሳይሆን ከዚህ በላይ የከፋ ምን ያልተደረጋል ልንገልጽ የምንችለው ያ ነው የሚቀጥል ባዴን እና ባዴንን ከምንነካካው የሚሉ ሰዎች ይሄ እንዲቀጥል የሚመኙ በአማራው ላይ እስካሁን ድረስ በደረሰው ግፍና መከራ በደረሰው ውድመት ያረኩ ጨካኞች ናቸው። እኔ እንደዛ አድርጌ ነው የማያቸው። እሺ እሺ፣ በጣም አመሰግናለሁ ዶክተር አብታሙ። ይሄንን ጥያቄ ነው ላንተም ማነሳው። ይቅርታ ዶክተር በዛ ዶክተር አብታሙ ይቅርታ። ምናልባት ጸጉር የሚሰነጥቁ የምንወያየውን ሌላ መልክ እንዳይሰጡት የአማራው ጉዳይ የኢትዮጵያ ጉዳይ ነው ስንል የጋሞም ጉዳይ የኢትዮጵያ ጉዳይ ነው እያልን ነው። የጉራጌውም ጉዳይ የኢትዮጵያ ጉዳይ እያልን ነው። አማራ ኢትዮጵያ የሚለውን ሲኖኒመስ እያደረግን አይደለም። የየትኛውም የኢትዮጵያ ነገድ ጉዳይ የሁላችን የጋራ ጉዳይ ነው። ይሄንን ጭምር እያልን እንደሆነ ለማሳሰብ ነው። ይቅርታ። እሺ ዶክተር አብታሙ። እሺ እንግዲህ አንድ ታዋቂ ያለበት ከዚህ ከአማራው ሰቆቃ እና ከኢትዮጵያ ሰቆቃ በአጠቃላይ የሚጠቀሙ አሉ። የሚጎዳ ብቻ አይደለም ያለ እንግዲህ እንደዚህ የሚሉ አየህ፣ ከዚያ ከአማራው ሰቆቃ የሚጠቀሙ ከኢትዮጵያ መፍረስ የሚጠቀሙ እና ለዚያ ነው እንጂ ከዚያ ውጭማ አማራን መግደል የዘወትር ተግባር ነው። ምን ይቀራል? የአማራው ሰቆቃ ከመቀጠል ውጭ፣ መከራው ከመራዘሙ ውጭ ባዴንን ተረባርቦ በጣሊያን ዘመን እንደተደረገው ሴቱም ወንዱም ሆ ብሎ ማስወገድ ነው የሚያስፈልገው እንጂ ምን ይቀርበታል? አማራ ያልተገደለበት ቀን አለ ወይ? ለመሆኑ ባለፉት 30 ዓመት አማራን መግደል፣ ቤት ማቃጠል፣ ማፈናቀል፣
የዘወትር ተግባር አይደለም ወይ? ምን ይቃራል? በአዴን ያንድ ቀን እድል በተሰጠው ቁጥር የአማራ ችግር የበለጠ እየተወሳሰበ የተፈጥሮ ቅርሱ ውድመት እየተፋጠነ ከነበረው ችግር ሌላ አዳዲስ ችግር እየተፈጠረ ነው የሚሄድ። አሁን ለምሳሌ ጎንደር ስለ ወልቃይት ይወራ ነበር፣ ስለ ራያ፣ ስለ ደራ ሌላም ችግር አለ። ሌላ ማንወጣው ችግር ደግሞ ወደ ስንት ኪሎ ሜትር ርቀት ያለው ሰፊ ግዛት በጎንደር ውስጥ ሱዳኖች ወረው ይዘውታል። እንግዲህ ተመልከቱ፣ ያ ያለን አልበቃ ብሎ ሌላ ተጨማሪ። ማን ነው አሁን ያን የሱዳኖችን ችግር የሚፈታው? ማን ነው የሚፈታው? እስኪ መቼ ነው የሚፈታ? እንዴት ውስኖ ነው የሚፈታ? ሌላ ባዴኖች አይበቃቸው? ሌላ ችግር እየተፈጠረ ነው የሚሄድ እና ስለዚህ ካንሰር ነው ብለናል። ካንሰር ደግሞ ሌላውን ጤነኛውን ሰውነት ክፍልህን የሚገድል ነው፣ ገዳይ ነው። እና ሐኪሞች ምን ያደርጋሉ? ጤነኛውን ሴል የሚያጠቃውን የካንሰር ቆርጠው ያወጡታል። ቆርጠህ እስካወጣኸው ድረስ ነው ሰላም የምታገኝ። እነዚህ ስለተወገዱ ምንድን የሚቀር ነገር አለ? እነዚህ ሰዎች አላማቸው አማራውን መግደል ባይሆን ኑሮ ሌላው ሁላ ተውት፣ ይህንን እንኳ ማስቆም ባይችሉ ኑሮ እንደው በግለሰብ ደረጃ እኔ ይህንን ማስቆም ባልችል የዚህ አካል አይደለሁ የራሴን የግል ህይወት ሰርቼ እኖራለሁኝ ማለት ይችሉ ነበር። እነዚህ ግን ይኸውልህ መግደል ስለሆነ አላማቸው፣ ሌላ አላማ የለውም። ሁላችንም የምናውቀው ነው። ሲቋቋም አንድ የፖለቲካ ድርጅት አንድ ህዝብ ችግር ሲገጥመው ህዝቤ ችግር ገጥሞታል፣ ይህንን ችግር እፈታለሁ ብሎ ነው የሚሰባሰብ። በአዴኖች ግን እንደዚህ አይደለም። በአዴንን ማን እንደፈጠረው ለምን እንደተፈጠረ የሚያውቁት ባለቤቶች ናቸው፣ እነ መለስ ዜናዊ ናቸው። የብአዴን ባለቤቶች ደግሞ ሙተዋል። ሌላው ግን መተዳደሪያ ነው የሚያደርገው። በአማራው ህዝብ ላይ ሳይሰሩ ለመኖር አማራውን እያቆረቆዙ እየገደሉ እያስገደሉ መኖር ነው። ይህንን እንዴት ነው መቀጠል አለበት የሚባል? 30 ዓመት ሙሉ አይተውት እየተባባሰ የሚሄድ የማይታረም ከሆነ ይፍረስ ነው እንጂ የሚባለው የለም። ምን ይቀራል ተብሎ ነው ብአዴንን አትንኩት የሚባለው? የሚቀረው ነገር ምንድን ነው? ግድያው ነው የሚቀር? እነዚህ ሰዎች ይታረማሉ ብለን ነው? አሁን 4 ዓመት 5 ዓመት እንኳ ያንን ይቅርታ ያደርግላቸው ፈልጎ ነበረ ሰው። ግን ተመልሰው ሂደው በብርሃን ቅጽበት ሂደው ያንኑ የጥንቱን እንትን አውራ ቀይረው የፊት አውራ ሲያሽከረክረ እንደ እንዝርት ሲያሾሯቸው የነበሩት ወያኔዎች ወደ መቀሌ ተገፍተው ሲሄዱ ሌላ አውራ ቀይረው የሚያደርጉትን አይታችኋል። ይህንን ግብዣ ተቀብላችሁ ይህንን ረዘም ያለ ውይይት ለማድረግ በመፍቀዳችሁ አቶ አቻሜለህ፣ ዶክተር ሀብታሙ ከልብ አመሰግናለሁ። ማገር ቤተኞች ሆናችሁ እንደምትቀጥሉ በማመን በሌሎች ተመሳሳይ ዝግጅቶች በቅርቡ ልጋብዛችሁ አስባለሁ እና አሁንም ጥሪን ተቀብላችሁ እንደምትመጡ ተስፋ አደርጋለሁ። እናመሰግናለን ስለሰጠህን እድል። ስለነበረን ጊዜ ምስጋናችን የላቀ ነው። እኛም በጣም ነው የምናመሰግን ሀሳባችንን እንድንገልጽ ይህንን እድል ስለፈጠርክልን ዶክተር በዛ ምስጋናችን ልባዊ ነው።